TPLF እና ከኢትዮጵያ መንግስት ወደ እርቅና ወደ ሰላም በሰላማዊ መንገድ ለማጠናቀቅ መምጣቱ በጣም ደስ ብሎኛል። እኛም ፊታችንን ወደ ልማት ፊታችንን ወደ እድገት ወደ ትምርትና ወደ ብልጽግና ለመመለስ ከዚህ ጦርነት መውጣት በጣም ስለሚያስፈልግ እነንም ደስ ብሎኛል ሌሎችንም ደስ እንደማያሰኛቸው ልጠራጠር። ይሮ አማ ከነ አራሪ ቡኡንሳ የሰላም ስምምነቱ ለሀገራችን ዘላቂ ሰላምና ልማት ትልቅ ፋይዳ አለው። ስለዚህ እንደ ግለሰብ በተደረገው የሰላም ስምምነት ደስተኛ ነኝ። መንግስት ቲፒኤልኤፍ ጋር ባደረገው ስምምነት ወደ ሰላም መንገድ ለመምጣት ሁለቱም አካል መስማማታቸው እኔ እንደ አንድ ኢትዮጵያዊ ዜጋ በጣም ከፍተኛ ደስታ ይሰማኛል። ምክንያቱም ለሀገራችን እድገት ለሀገራችን ህዝብ ሰላምን የመሰለ ነገር ስለሌለ ኑተማ ስለስነገኘ በርባነዋ እኛ ሰላምን ፈልጋለን። የመጣውን ሰላም አጠናክረን እንቀጥላለን። የተፈናቀሉትን ለመደገፍና ወደ ቀድሞ ህይወታቸው እንዲመለሱ ለማድረግም የድርሻችንን እንወጣለን። ሀገራችንን ብንሆን ኢትዮጵያን ከጦርነት ከይልክት ከጥፋት መንገድ ተመልሳ የጀመረችውን የብልጽግና ጎዳና በአግባቡ ለመጨረስና ከግብ ለመድረስ ከፍተኛ ጥቅም ስላለው ወደ ሰላም ያስመለሰን ስለሆነ ጥቅሙ ብዙ ነው። ጦርነት በቀጠለ ጊዜ የሀገራችን እድገት ወደ ኋላ እንደሚቀር የሰው ነፍስ እንደሚጠፋ ንብረቶች እንደሚወድሙ ይታወቃል። ስለዚህ ከጦርነት ይገኛል ብዬ የማስበው ጥቅም አንድም ነገር የለም። ስለዚህ የሀገራችን ህዝብም ስምምነቱ ወደ ተግባር እንዲቀየር ለሊትና ቀን ከመንግስት ጎን በመቆም በሚችለውና በአቂሙ ለዚህ ስምምነት ተግባራዊነት የድርሻውን እንዲዋጣ ማልክቴ ማስተላለፍ ፈልጋለሁ።